የምትመለከተው ነገር አለ። እንግዲህ አሁን የህግ ወጥ ንግዱን ለመከላከልም መንግስት ደግሞ በሌላ በኩል እዚው ማህበራዊ ርቀታችሁ ጠብቁ የሚለውንም ለማስፈጸም አንደኛው አካልም ሊሆን የሚችልበት አጋጣሚ አለ። በዚህ መልኩ ደግሞ የሰዎች መገናኘት በጣም ይበዛል እንደምትመለከተው ነው። እርስ በርስ እንደውም የመገናኘት እድል ይበዛል። ተመልከት፣ አሁን እዚህ ካሜራማናችን ሊያዩ ይችላል። አስፋልት መሀል ቆሞ የሚያወራም ሰው ታገኛለ፣ አይደለም ርቀት ለመጠበቅ። እንግዲህ ቅድም ልክ እንዳልኩ ነው፣ የጤና ባለሙያዎች ባለፈ እነዚህ የጸጥታ ባለሙያዎች ደግሞ ራሳቸውን አጋልጠው ለዚህ በጣም ተጠቂ ነው የሚሆኑት። ራሳቸውን የሚያጋልጡበት ነው። ለሰው መኖር ማለት ይሄ ነው። እነሱ እኛን ደህንነት ለማስጠበቅ ወጥተው፣ እኛ ግን ለነሱ የምንሰጠው መተባበር አይደለም፣ ለነሱ እየሰጠን ያለው ሰላም አይደለም፣ በሽታ ሞት ህይወታቸውን እየነጠቀን ነውና በጣም አሳሳቢ የሆነ ደረጃ ነው ያለው። መገናኛ በጣም ያስፈራል። ሌሎች አካባቢዎችንም እንቃኛለን። ሜክሲኮ በዚህ ልክ ነው። ሳሪስ ብትሄድ በጣም አስከፊ ነው። ቃልቲ ቶታል አካባቢ ብትሄድ የሚገርምህ ነገር አቃቂ ገበያ የሚባል ሰው ተራ የሚባል አለ። በሚገርም መልኩ ዛሬም ድረስ በጣም የከፋ መጠጋጋት ያለበት። ወደ ሰሚት ብትሄድ በዛ ልክ ነው። ጎሮ አደባባዩ ልክ እንደዛ ነው። ሜክሲኮ ጦር ኃይሎች፣ ልደታ፣ ሁሉም እንደዚህ አይነት ናቸው። በአብዛኛዎቻችን ቦታዎች ምናልባት የከተማችን ትልቁ መርካቶ የከተማ ብቻ ሳይሆን የአፍሪካም ትልቁ ገበያ የሚባለው በዚሁ ልክ ነው ያለው። ኮልፌ አጣና ተራ መፍትሄ የሚባለው ከቤት አትውጣ ነው። እኛ ደግሞ ሁላችንም ውጪ ነው ያለነው። አዎ። ስለዚህ የመፍትሄ አካል ከመሆን ይልቅ እኮ የችግሩ ትልቁ አካል ነው እየሆንን ያለ ነውና፣ አንደኛው ሰው ይቀባል፣ መንገድ ላይ ይቀባባል፣ ተጠጋግቶ ይቀባባል። በጣም እኮ ይቀባባል። ኑሯችንን ደግሞ የሚያሳይበት ነው። ገባህል አይደለ? ሳኒታይዘሩ ራሱ የምትጠቀምበት በስስት ነው። እያንዳንዱን ነገር ለአንዱ አድርገ አንዱ የምትልበት እያንዳንዳችን ጫና የሚፈጥርብን እንደሆነ በጣም ያሳያል። እርግጥ ነው ይሄ ህዝብ ትልቁ እምነቱ ፈጣሪ ነው። ምንም ልትል የምትችለው ይሄንን ስታይ ፈጣሪ ይጠብቀን ብቻ ነው። ሁላችንም በየእምነታችን ድልድይ ላይ ደርሰናል። መገናኛ ወደ ታች ሰው እንዴት አይነት እንቅስቃሴ እያደረገ ነው የሚለውን ደግሞ እንመለከታለን። የእኔ ስጋት በጣም የገባችሁ ይመስለኛል። ምክንያቱም አሁን እኔ ያውም ድልድይ ላይ ሆኜ ነው እነኝን ነገሮች እያየ ያለሁት። ወደ ታች ያለውን ሰው ዝም ብለህ ስትመለከት ሁለት ሜትር ማቶ አይታሰብም፣ ሁለት ሜትር አይታሰብም። ተቃቅፎ መሄድ ትመለከታለህ፣ ተዛዝሎ መሄድ ትመለከታለህ። ሱቅ ውስጥ ገብቶ እቃዎችን ለመግዛት በሚያደርገው ጥረት አፍ ለአፍ ገጥሞ ወሬ ሲያወራ የምትመለከትባቸው አጋጣሚዎች አሉ። በሌሎች ሀገራት ከተወሰዱ አንደኛው እርምጃ ለህይወት በጣም አስፈላጊ ካልሆኑ በቀር ሱቆች ይዘጋሉ። አሁን ላይ ሞባይል ቤቶችን ብዘጋ ችግር የለውም። ትልቁ ሰው ደግሞ የሚመጣበት ሞባይል ላይ ነው። ቡቲኮችን ብትዘጋ ምንም አይነት ችግር የለውም። ምክንያቱም አንዴ ያለህ ልብስ አመትም ያስኬድሃል ባለ ሁኔታ። ምግብ ቤት መዝጋት አትችልም። ጤና ጣቢያዎችን መዝጋት አትችልም። የጸጥታ አካላት ቦታዎችን መዝጋት አትችልም። እንደኛ መገናኛ ብዙሃኖችን መዝጋት አትችልም። እነዚህ ደግሞ ውስን ሰዎች ናቸው ያሉበት። በሌላ መልኩ እንደምትመለከተው ሱቆች አሁንም ክፍት ናቸው። መኪናዎች፣ ተሽከርካሪዎች አሉ። ህንድ፣ ሌሎችም አገሮች ህጎችን ወይንም ደግሞ መንግስታታቸው ያወጧቸውን ህጎች የማያከብሩ ዜጎቻቸው ላይ የተለያዩ እርምጃዎችን ሲወስዱ ከመግረፍ ጀምሮ እርምጃዎችን ሲወስዱ የገንዘብ ቅጣት ሲያደርጉ የምንመለከትባቸው አጋጣሚዎች አሉ። አንዳንዴ እንደሱ ስለምን አልሆንም የሚል ጥያቄ እንድታነሳ ያደርጋል እንደዚህ አይነት ነገሮች ላይ። ምክንያቱም ቅድም ስናነሳው እንደነበረው የቅንጦት እቃ የምንላቸውን ነገሮች ለመግዛት ነው ብዙዎቻችን እየወጣን ያለ ነውና፣ እነኚህ የቅንጦት እቃዎችን ለመግዛት የምንወጣ ሰዎች ደግሞ ምን አለበት ቤት ብንቀመጥ? ለአንድ ቀን ሞባይል ባይኖር ህይወት ከማይኖር ለአንድ ቀን፣ ለአንድ ሳምንት፣ ለአንድ ዓመት ሞባይል ባይኖር። የቤት ቀለም ለመግዛት የተሰለፉ ሰዎችን ስናይ ነበረ። በጣም አስገራሚ ነገር፣ ቤቱ ላይ አንተ ካልኖርክበት ቤቱን ብትቀባው ምን ዋጋ አለው? እያንዳንዱ ነገር የቆምንበት ድልድይ ያስፈራል፣ ይነቃነቃል። በነገራችን ላይ መገናኛ ድልድይ መገናኛ ድልድይ ላይ ያለ ነው። ተሽከርካሪዎች ሲመላለሱ ያለው ቫይብሬሽን በጣም የሚያስፈራ ነው። አዎ፣ ተሽከርካሪዎች ባጠገባችን ሲያልፉ በጣም ያስፈራል። የሆነ የሚናወጥ ነገር አለው። እኔ እንደውም ሹፌራችን ውስጥ ነበር የመሰለኝ፣ እሱም አብሮን ውጪ ነው። ተመልካቾቻችን፣ የምሽት ቅኝታችን እንደቀጠለ ነው የሚገኘው። በዚህ የምሽት ቅኝታችን መገናኛ አካባቢ ያለውን ይሄ የሰዎችን እንቅስቃሴ በተገቢው መንገድ ያሳየናችሁ ይመስለኛል።
የፖሊስ አካላት ወይንም ጸጥታን የሚያስከብሩ አካላት የተወሰነ ርቀታቸውን ጠብቀው ያየንበት፣ ትራፊኮች ርቀታቸውን ጠብቀው የተወሰነ ቦታ ላይ ያየንበት ነው። ንግዶች ላይ ግን ያለው እንቅስቃሴ አሁንም ድረስ እዛው ያለ የሚመስል ነገር ነው ያየነው። የቀይ መስቀል መኪኖች እንግዲህ ትምህርት እያስተማሩ የተለያዩ ነገሮችን እያደረጉ ነው እየተጓዙ ያሉት። ሰው ግን ትምህርቱን ከመማር ይልቅ የራሱን እንቅስቃሴ ነው እያደረገ ያለው። ይሄ ልማዳዊ የሆነ ነገር ነው ያለው። ለማንኛውም ነጉ የሰዎች የጎዳና ቅኝታችን ይህን ተመልክተናል። እየመሸ ነው። ምሽት ደግሞ ምን ይመስላል የሚለውን አሁንም አብረናችሁ እየቃኘን ቆይታ እናደርጋለን። መገናኛ ያስፈራል፣ መገናኛ ያስፈራል። ተመልካቾቻችን አልኮል ትሰጠኛለህ? በሲያካሄድ በጣም ጥሩ ነው የተጠነቀቅ ነው። እውነቴን ነው እኮ የምልህ። ለመሰለ ይህንን የምልህ ጥንቃቄም አይነት አለው። ሰው በየሃይማኖቱ የየራሱን ጥንቃቄ ሊወስድ ይችላል። ጥሩ ነው ግን ይሄ ጥንቃቄ የፈለግከውን አይነት ሃይማኖተኛም ብትሆን የምታምነው ሃይማኖት የራስህ ነው የሚሆነው። በተለያየ ሃይማኖት ውስጥ ልታልፍ ትችላለህ፣ ግን ምንም አይነት እምነት ይኖርህ ሊጠብቅ የሚችለው አንተ የተወሰነውን ራስን መጠበቅ ስትችል ነው። እና የሰው እንቅስቃሴ እንደሱ አይደለም የሚመስለው። ለዚህም ነው የእኔ ፍራቻ መገናኛ ጋር ኑረድ ሲባል ካሜራማኖቻችን አትወርድም ትወርዳለህ ሰጣ ገባ ውስጥ የገባ ነው። እስቲ አሁን ደግሞ ወደ ኤድና ሞላ አካባቢ ላይ እንደሚባለው አሁን ቦሌ መድኃኒዓለም ሚካኤል አካባቢ እዛ ዞርን። ወደ ሹፌራችን በነገራችን ላይ ተሸውዱ ነው ወደዚህ መጣው። በጣም እንግዲህ ከተማውን አውቃታለሁ ከሚሉ የቢሮአችን ሰዎች መካከል ነው፣ ግን ተሸውዱ የ22ን ያስንለው የቦሌ መንገድን ይዛል ስላልዘማው ነው የሚለው። ያው እንጨት እንቀበለዋለን በዚህ ሰዓት እኛ፣ በተለይ እኔ የደነገጠ ሰው ስለሆንኩ ያለኝን እሺ ብዬ የምቀበል አይነት ነኝ። በነገራችን የአሽከርካሪያችንን ምስል ተመልካቾቻችን ያዩታል። ወደ ኤድና ሞል ይዞን እየተጓዘ ነው የሚገኘው። ኤድና ሞል ላይ ሰዎች እንዴት እየተንቀሳቀሱ ነው? ከወትሮ በተለየ መልኩ ነው ወይ ያለው? አሁንም ሰዎች እየተዝናኑ ነው እየተጠነቀቁ ነው የሚለውን ደግሞ እናያለን። ከዛ ጎን ለጎን ወደ ተለያዩ ናይት ክለቦች መንግስት በሌሎች ቀናቶች ደግሞ ቅኝት እናደርጋለን። ማለት ማታ ማታም ቀንም ላይ ቅኝቶች እናደርጋለን። የሁለተኛ ቀን ውሏችን ግን የምናጠናቀቀው ኤድና ሞል አካባቢ ላይ ያለውን እየመሸ ነው። ከመሸ በኋላ ደግሞ ያለውን በሌላ ቀን ቀን ላይ አይተናል። በመጀመሪያው ቀን ቅኝታችን አመሻሽ ላይ ደግሞ አይተናል። የመጨረሻው የሚሆነው ቅድም እንዳልከው ኤድና ሞል አካባቢ ላይ ሰዎች ያው ሴንተር ስለሆነ ነው እሱን የመረጥ ነው። ሰዎች በዛ አካባቢ ላይ ምን አይነት እንቅስቃሴ ያላቸው የሚለው የምናየበት ነው። ትናንትና ታስታውስ እንደነበረ አቅጣጫችን ወደ ስቴዲየም ነው። በነገራችን ላይ በየጊዜው ቅኝታችን እንቀጥላለን። ጤና ማዕከላትን እንቃኛለን፣ የሃይማኖት ተቋማትን እንቃኛለን። ሰንበትም ከሆነ በጋራ ክቡራን ተመልካቾቻችን እንዲጠብቁን ማለት ነው። የተለያዩ ህዝብ የሚበዛባቸው ቦታዎችን በተለያየ ጊዜ እየቃኘን በየዕለቱ የምናቀርብላቸው መሆኑንም እንደዚሁ ልነግራቸው እንፈልጋለን። ጥሩ ቀን ላይ ወደ ስቴዲየም ሄደናል። ትናንት ማምሻውን አቅጣጫችንን ቀይረን እስቲ እንደው ወደ መገናኛ ይሻላሉ ብለን ነበረ። ስቴዲየም እኮ ተዳፍረን ወርደን ሁሉ እኮ ብዙ ነገር ማድረግ ችለናል እኮ፣ ሰውን መጠየቅ ማውራት ችለናል፣ ርቀታችንን ጠብቀን ቢሆን። መገናኛ ጋር ግን ለማውራት የሚያመች ነገር የለም። እዚህ ታክሲ ተራ ጋር ያየናቸው ነገሮች ነበሩ። ታክሲ ተራ ጋር የነበረው ልጆቹ የተናገሯቸው ነገሮች ልብን የሚነኩ ናቸው። ይሄ እንደ ሳምፕል የምትወስደው ነው የሚሆነው። ሰዎች ከወሬ ባለፈ ከንግግር ባለፈ በትክክለኛው መንገድ እጅ ማስታጠብ ከሆነ እጅ ማስታጠብ በትክክለኛው መንገድ፣ ሳኒታይዘሮችን ማግኘት ከሆነ ማግኘት በትክክለኛው፣ አልኮሎችን ማግኘት ከሆነ የጤና ባለሙያዎች ዝም ብሎ እጅን ታጠብ ከማለት ውጪ መጥተው ደግሞ እንደዚህ አይነት አካባቢዎች ላይ ሰውን በአግባቡ ሊያገኙት የሚችሉ አካባቢ ላይ መድረስ መቻል አለባቸው ብዬ አስባለሁ። ግን ይህንን ስንል ተመልካቾቻችን፣ ሁሉም ቦታዎች አይደሉም እንደዚህ አይነት ነገሮች ያላቸው። አንዳንዶቹ ቦታዎች በቃ ትክክለኛ ታማኝ የሆኑ ቦታዎችን ያየንባቸው አጋጣሚዎች አሉ። እኛ ግን ለካሜራ ቅኝቶቻችን የያዝናቸው የተወሰኑት ስለሆኑ ናቸው። የት አካባቢ ነን? መሌ ነው እንግዲህ የሚነግረን ሹፌራችን። እንግዲህ ቅድም እንዳልኳችሁ በጣም ቦታ አውቃለሁ ከሚሉ መካከል ናቸው አንዱ ነው።
የት ነው? በነግራችን ላይ ተሳክቶልኝ የምትፈልገው ቦታ በትክክል አይደርስም ካለ አንድ ስተት። አላ የዛሬውም የሱ አካል ነው። ምንም አንዴ ተሳስተው ነው ቦታ ላይ እንደርሰላ እንዳንወርድ በሌላ እንድንሄድ እንዳንል ሌላ ነገር አለ። በጣም ከባድ ነገር ውስጥ ነው እኮ ያለ ነው። ያው ከተቸገርክ እንግዲህ ከሰር ነው የምትሆነው። በሌ ጥሩ ነው እያልክ ነው እንዴ? አይ ጥሩ ነው ትላለህ። በቃ እስክደርስ ድረስ ጥሩ ነው እያልክ መሄድ ነው ያለብህ። ኤርና ሞላ አካባቢ ላይ እንደምትመለከቱት ወደዛ እየተጓዝን ነው የምንገኘው። ምንድን ነው ያለው ነገር? ሰዎች በእንቅስቃሴያቸው ተገድበው ነው ያሉት። በነገራችን ላይ እዚሁ አካባቢም እያየን የምንሄደው ነገር ሊኖረን ይችላል። ናይት ክለቦችንም እዚህ አካባቢ ላይ የሚሰሩ የነበሩ በዚህ መስመር ላይ የሚሰሩ የነበሩ ናይት ክለቦችንም ማየት የምንችልባቸው አጋጣሚዎች አሉ። እዚህ አካባቢ ላይ ያሉት ቦሌ አካባቢ ላይ የተዘጉ ናይት ክለቦችን ማየት ይችለናል። ይሄ አሁን የምንሄድበት አካባቢ ሳይኬክ ቤት አካባቢ ወደ ውስጥ እየገባ ነው ያለ ነው። እዚህ አካባቢ ትላልቅ ናይት ክለቦች ነበሩ፣ ተዘግቷል። በይሄ መንገድ ወደ ጎልደን ሮያል ሆቴል ይወስደናል ማለት ነው። ጎልደን ሮያል ሆቴል የናሁ እህት ኩባንያ ነው እንግዲህ። እዛም አንደኛው ደግሞ ይሄ ቫይረሱም ከተሰራጨ በኋላ ኢኮኖሚው ካደቀቃቸው አንደኛው ዘርፍ ሆቴል ነው። ምንም ጥርጥ 100% እንግዶች አይዘዋወርም፣ እዚህ ያሉት ሰዎች የማይመጡም፣ ስለዚህ ስራ የለም። ከባለሀብቱ ባለፈ ደግሞ ተቀጥሮ የሚሰሩ ሰራተኞች ትልቅ ጫና ውስጥ የሚከት ነው። የዚህ ዘርፍ የሆቴል ዘርፍ ደግሞ ልክ እንደሌላው ገንዘብ ብቻ የምትሰበስብበት ሳይሆን እያንዳንዱ እንግዳ ስትቀበል እንግዶች በእንግዶች ስሜት ልክ ነው የምትደሰተው እና ብዙ ነገሮች እንታጣለ ቁጭ ብለህ ስትቀመጥ እነዚህ ሆቴሎች አሉ። በስፋት እየሄድን ነው ማለት ነው። ህይወት ጉዞዋን ትቀጥላለች። እኛ ከእሷ ጋር ተጓዥ እንድንሆን ደግሞ ህይወት የምታሳይህን መንገድ መከተል አለብህ። ዛሬ ላይ ተጠንቀቅ ነው እያለች ያለችው ህይወት፣ ያለምንም ነገር መጠንቀቅ ነው በቃ ያለብህ። ምንም አማራጭ የለም፣ ምንም ድርድር የለም። ስፖርት ቆሟል። ስለዚህ ወደ እኛ ዘርፍ ቀላቅለህናል ማለት ነው። በነገራችን ላይ እስካሁን የተለያዩ ሀገራት ሊጎቻቸውን ሲያቆሙ ቤላሩስ ብቻ ናት እስካሁን ድረስ እያጫወተች ያለችው። በጣም በሚገርም ሁኔታ ተጫዋቾቹም ስጋት ላይ እንደሆኑ ይናገራሉ። ግን ብቸኛዋ ሀገር ናት እና እያጫወተች ነው የምትገኘው። እና እንደዚህ አይነት ነገሮች በጣም ከባድ ናቸው። በነገራችን ላይ የኮሮና ቫይረስ ስርጭትን በተመለከተ አሜሪካ አሁንም ድረስ ስጋት ውስጥ ነው የሚገኙት። ከጣሊያን በመቀጠል ስፔን አሁንም የተጎዳች ሀገር ነው፣ ወይም ደግሞ ጭንቅ ውስጥ አሁን። እና አያልነት ዋጋ የለውም። ጣሊያን እንደውም ገንዘቦቻቸውን ገንዘብ ማዳን ካልቻለ ብለው በጣም ትልቅ ነገር ሰው ህይወት የምናጠፋበት ደረጃ የደረስንበትን የማምለክ ደረጃ የደረስንበትን ገንዘብ እየጣሉት ነው፣ ምንም ነገር እንዳልሆነ እና ገንዘባችንን አላዳንንም ሲሉ ነው የተሰሙት። የእውነት ለዓለም ትምህርትም ነው። በህይወት መማር ይቻላል አይቻልም አላውቅም፣ ህይወት እየጠፋ ግን ትልቅ ነገር ያለው ነው። አሁን የምንመለከተው በተወሰነ መልኩ ጭር ብሏል ከተማዋ ኤርና ሞላ አካባቢ። ያን ያህል የድሮ እንቅስቃሴ አይደለም፣ ግን ሱቆች ክፍት ናቸው። ወርደን በተወሰነ መልኩ ጫፍ ላይ ጫማ ቤት፣ ሱፐርማርኬት፣ ሰዎች ተጠጋግተው የባህል አልባሳት ጭምር የባህል እንግዲህ በኢትዮጵያ ባህል ነጭ ነው አዘሌን ያለው ምክንያቱም ስጋት ፍራቻ ላይ ምንም ላትለብሰው ነገር ከፊትም ያለው በዓልም በጸሎት የምታሳልፍበት ነው። በነገራችን ላይ ከእስልምና እምነት ተከታይ የጁማና የጀማ ጸሎትም እንደዚህ እንትና ጸሎት እንዳያደርጉ ተከልክሏል እና ይሄ ሁሉ ለጥንቃቄ ነው በእያንዳንዱ ነገሮች። እስቲ እዚህ አካባቢ እንመልከት፣ እዚህ አካባቢ ላይ ምን አለ የሚለውን። አይ እዚህ ጋር እኮ ጭር ስላለ ተመልካቾቻችን ይወዳለው። አሁን የምንገኘው ማህበራዊ ርቀት እና እስቲ ሹፌራችን እስካሁንም ድረስ እስካሁን ድረስ ርቀት እንጠብቅ ሲል ቆይቶ አሁን መቶኛ ላይ ለጠፋል። እሺ አሁን እንግዲህ ያለ ነው ኤርና ሞል አካባቢ ነው፣ አደባባይ ላይ። በነገራችን ላይ ያዝ፣ አደባባዩ ላይ ነው ያለ ነው። እዚህ አደባባዩ ላይ ተመሳሳይ ነው፣ እንደቀጠለች ነው፣ ተመሳሳይ ነው። ይሄ የምትመለከተው ስክሪን ደግሞ በጣም መልእክቶች እየተላለፉበት ነው ያለው ስክሪኑ በጣም ምክንያቱም እንዲህ አይነት ማህበራዊ ኃላፊነትን መወጣት ያለብን ነው ያለው ኤርና ሞል አካባቢ ላይ
ሰው ቀነስ ብሏል? አዎ በተወሰነ መጠን ሰው ቀነስ ብሏል። ግን ቀደም ስንላቸው የነበሩ በጣም አላስፈላጊ የሚባሉ የተለያዩ ሱቆች የንግድ ሱቆች ክፍት ናቸው። እነኚህ የመጠጥ ሱቆችን ጨምሮ ማለት ነው። እዚህ አካባቢ ላይ እነሱ ራሳቸው ክፍት ናቸው። እንግዲህ ኤርናሞል ይሄን ይመስላል። በተወሰነ መልኩ እስቲ እዛ ድረስ ምን ይመስላል የሚለውን እንመልከት። አሁን ሌላ ጊዜ ቢሆን እንደዚህ ያልነበረም። እዚህ ጋር በጣም ሰፊ የሆነ የህዝብ እንቅስቃሴ አለ። ታክሲ እዚህ ጋር ነው የሚጭኑት፣ ወደ ቦሌ ብራስ የሚጭኑት እዚህ አካባቢ ነው። ብዙ እንቅስቃሴ ያለበት ቦታ ነው ማለት ነውና አሁንም በቂ አይደለም። እያየን ያለ ነው እዚህ አካባቢ ላይ ፊት ለፊት ላይ ነው እንጂ ላይ ላይ በምትመለከተው ማህበራዊ ርቀት አሁንም በፍጹም ጥያቄ ውስጥ የሚገባበት መልኩ ነው ያለው። እንደምትመለከተው ሱቆች ክፍት ናቸው። ደግሞ እኮ አስገራሚው ነገር የልብስ ሱቆች ሁሉ ክፍት መሆናቸው ነው በዚህ አካባቢ ላይ እና ቅድም ስንለው የነበረው ነው። ለህይወት አስፈላጊ የሆኑ ነገሮች ካልሆኑ በቀር መከፈታቸው መኖራቸው ምንም የሚያስፈልግ ነገር አይደለም። አዎ እንግዲህ የምግብ ንግዶች የሚካሄዱባቸው ቦታዎች ላይ ክፍት መሆናቸው ግዴታ የሚሆንበት አጋጣሚ አለ። ሰዎች እቤት ተቀመጡ ስትላቸው ቢያንስ እቤት መቀመጥ የሚያስችላቸውን ነገር መያዛቸውን እርግጠኛ መሆን መቻል አለባቸው። አለበለዚያ በየሰዓቱ ነገሮችን ለመግዛት ወጣ ገባ ማለታቸው የማይቀር ነው የሚሆነው። ግን በጣም አስፈላጊ ካልሆነ በስተቀር ደግሞ አትውጡ የሚባልበትን ህግና ስርዓት በጣም ማክበር ራስን ወይንም ደግሞ ለህግ ተገዥ መሆን የራስን ህይወት ከመጠበቅ ጋር መያያዝ መቻል ያለበት ይመስለኛል። ተመልካቾቻችን እንደምትመለከቱት እዚህ አካባቢ ላይ ወደ 24 መገናኛ ታክሲዎች እየጫኑ ነው የሚገኙት። ምናልባት ወደ ታክሲዎቹ ቀረብ ብለን እናወራና እንትናችን ናሁ ቴሌቪዥን አሁንም አሸናፊ ዘለልና ነጋሽ ወዳዳ ቆይታ እያደረግን ነው ከእናንተ ጋራ። በአጠቃላይ ማህበራዊ ቅኝቶች ጥግግቶች ምን ይመስላሉ የሚለውን ነገር እያየን ነው። ህይወት አዲስ ነገር የለም። ትንሽ ስንናገር የነበረው እንደምትመለከቱት ታክሲዎቹ ሙሉ ናቸው። እዚህ አካባቢ ላይ በተለይ ምሽት ላይ ሲሆን የተቆጣጣሪዎች አለመኖርን ምክንያት ተደርገው ታክሲዎች ሙሉ ይሆናሉ። እዚህ አካባቢ ላይ ርቀትን መጠበቅ ደግሞ በተለይ ኖርማል ሆኗል። በነገራችን ላይ ታክሲ አካባቢ ላይ ሰው ታክሲውን ግን በነገራችን ላይ አሁን እኔ ሞቅሰው ለምን ጫናችሁ አይደለም። ብዙ ሰው ሰልፍ ላይ እስካለ ድረስ አንድ ታክሲ ከመጣ ብዙ ሰው ይገባል ማለት ነው። በዚህ አይነት ሰዓት መንግስት ከዚህ በፊት የተናገረው ነበረ የመንግስት ተሽከርካሪዎች ስራ ላይ ይውላሉ ማለት እስካሁን አንድም አላየንም። እነዚህ ታክሲዎች ህዝብን እያገለገሉ ነው። አስከርካሪዎቹ ራሳቸውንም ለአደጋ እያጋለጡ እንዲሆን ህዝብ እስካለ ድረስ ማለት ነው። ወይም ካቆም ከአንድ ላይ ማቆም ነው። ካልሆነ ግን የመንግስት ተሽከርካሪዎች መጥተው ይሄንን ጫና መቅረፍ መቻል አለባቸው። እስካሁን ምንም የተመለከትኩት ነገር የለም የመንግስት ተሽከርካሪዎች በዚህ መልኩ ሲሰሩ ማለት ነው። ቦሌ ብራስ 24 መገናኛ ታክሲ ዘጭ እያለ የሞላ ጉዞውን ያደርጋል። እኔ በፈራ ተመልካቾቻችን ቆይታችን እንጨርስና ወደ ስቱዲዮአችን እንግባ። የዛሬው ይብቃን። ምክንያቱም እየመጣ የሚያቅፍ እየመጣ ሊስም የሚፈልግ በጣም ብዙ ነው ያለው። በእኔ ድንጋታ አይሆንም። እንደው አንዳንድ የተባበሩን ሰዎች አሉ ደስ በሚል ሁኔታ ስራችንን ቀለል ያደረጉልን ስንዟዟር ነገሮችን ቀለል ያደረጉልን ሰዎች አሉ። ኤርናሞል ይህንን ይመስላል። የኔ ፍርሃት ተጨምሮበት የነጋሽ ድፍረት ተጨምሮበት የዛሬ ቆይታችን በዚሁ ተጠናቋል። አሸናፊ ዘለሌና ነጋሽ በዳዳ፣ ወንድሙ መለስ፣ እንደዚሁ ደረጀ አስፋው የካሜራ ባለሙያ ነበሩ። መሌ ደግሞ አሽከርካሪያችን ሆኖ በጣም መንገድ ይሄ ሰፈር አውቃለሁ እያለ ሰፈር የሚያዞርብን እሱ አለ። ቆይታችን በዚሁ ተጠናቋል። ወደ መኪናችን እንገባለን። መልካም ጊዜ። ልቺ መስመራውን ከዚህ የሚመጣው ግን የኔን ርቀት እንዲጠብቅ እያደረገኝ አይደለም። ስለዚህ አንተ ብቻ ነህ ርቀትን እየጠየቅ ያለው። በዚህ በኩል የሚመጣው ደግሞ ከኔ ጋር ይገናኛል። ምንም ርቀት ሊኖር የሚችልበት መንገድ አይደለም። በደንብ መነጋገር መቻል ነው ያለብን። እሺ